የርገን ክሎፕ የፈሩት የደረሰበት ማንቸስተር ዩናይትድን ከሊቨርፑል በኦልትራፎርድ ያገናኘውን ወሳኝ ፍልሚያ እንግዲህ በአርሰናል አሸናፊነት ተጠናቋል። በዚህ የትላንት ምሽት ተጠባቂ መራገብር ዙሪያ የተነሱ በርካታ ጉዳዮች አሉ። የተጫዋችና የአሰልጣኞችን አስተያየት እንዲሁም ደግሞ የተንታኞችን ቁጥራዊ መረጃዎችንም እናጋራቸዋለን። ሪያል ማድሪድ ተሻምቶ ያስፈረመውን ተጫዋች ለመሸኘት እንደተገደደ እየተዘገበ ይገኛል። የተጫዋች ማን ነው የሚለውን እናነሳለን። የቀድሞ የቼልሲ ተጫዋችና አሰልጣኝ ፍራንክ ላምፓርድ ከበርካታ ወራት ረፍት በኋላ በብሔራዊ ቡድን አሰልጣኝነት ሊመለስ መሆኑ እየተዘገበ ይገኛል። የጨዋታ ውጤቶችን፣ የዛሬ ተጠባቂ መርሃ ግብሮችን፣ የዝውውር ጉዳዮችና ሌሎች ስፖርታዊ አጫጭር መረጃዎችንም ይዘናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዜዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናቀርብበት መሰናዶ እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም ትላንት የተደረጉ ጨዋታዎችን ውጤት እናንሳ። ማንቸስተር ዩናይትድ ከሊቨርፑል ጋር አቻ ወጥቶበትም ጨዋታ አርሰናል አሸንፏል። ቀዩ ትንቅንቅ በመድፎ አትራፊነት ተጠናቋል። ሊቨርፑልም ዳግም በታሪክ ባላንጣው ፊት አንቀላፍቷል። ኮቢ ማይኖ ታዳጊው ቀያይ ሰይጣን የመድፎ ለታ ፈጻሚም ኮከብም ሆኗል። ሊቨርፑል እንደ ጨዋታ የበላይነት ቁጥጥሩና ገና እንደ ቡድን ባልተሰራው ታሪካዊ ተቀናቃኙ ፊትም ሁለት ውድ ነጥቦችን ጥሏል። ይህ ምናልባትም ክሎፕና የአንፊልድ ወዳጆችንም ሁሉ እንቅልፍ የሚነሳው የደርቢው ቀን ገጠመኝ ሆኖ ተመዝግቧል። ይህ ምናልባትም ሊቨርፑልን ከዋንጫው ፉክክር የመሪነት ዙፋን ዳግም ያፈናቀለው የጸጸት ማስታወሻም ሊሆን ይችላል። የርገን ክሎፕ ከመጨረሻው ፋይናል ሰርድ የማጥቃት ፐርፌክሽን ማጣት ጋር ገና በመጀመሪያው አጋማሽ እንኳን 15 ጊዜ በአንድሬ ኦናና ጎል የተመላለሰው ቡድናቸው እንደነበረው የጨዋታ ብልጫ በጎል ያለመታጀቡም ቀዮቹን ዋጋ አስከፍሏል። ካሪንግተን ያዝነኛ የታዳጊዎችን ማፍሪያ ማዕከል ከቲያትስ ኦፍ ድሪምስ የሚሰራበትም ከተገኘ ነጥፎ እንዳልደረቀ ማሳያ በሆነው በወንደር ቦይ ኮቢ ማይኖ ክላሲክ ጎል ሊቨርፑል የመሪነት ዙፋኑን ለአርሰናል አስረክቧል። ማንቸስተር ዩናይትድ ዳግም የዘመናት ተቀናቃኙን አሰናክሏል። ኦልትራፎርድ ከነፋሻማ ቀዝቃዛ ዝናብን የቀላቀለ አየሩ ጋር በታማኝ ወዳጆቹ ደምቋል። ቀያይ ሰይጣናቱም ፈቀቅ ማለት ባልቻለው ቡድናቸው የተሰላቸው ይመስላሉ። ከጨዋታው መጀመር በፊት የብሬንትፎርድ እና ቼልሲን ድራማዊ ፍጻሜን መርሳት የቻሉ አይመስሉም። እንዲህም ሆኖ ግን እድሜ ዘመናቸውን በደስታ ማዕበል ካናወጣቸው ክለባቸውም ጎን ስሙንም እየጠሩ ይዘምራሉ። ለጨዋታው ጅማሮ በመሃል ዳኛው አንቶኒ ቴለር መሪነትም ከቀዩ ታናል ወደ ሜዳ ተጫዋቾቹ ሲዘልቁም ዩናይትድ በጋራ ድምፅ ኦልትራፎርድ አራት አቅጣጫ ከዋና የታሪክ ባላንጣ ፊትም በጩኸት ቀልጦ ነበር። የሊቨርፑል እንግዳ ደጋፊዎችም ከበዝብ ወዳጆች መሰባሰቢያ ስር በተያዘላቸውን ቦታ የተለመደውን ኦልትራፎርድ ኢዝ ፎሊንግ ዳውን ዝማሬን እያሰሙ ነው። ሁለቱ ክለቦች አይዋደዱም፣ በፍጹም ተዋዶ አያውቁም። ተቀናቃኝነቱ በዘመን ቀለም የብሪቲሽ ፉትቦል ድምቀት የሆነ ነው። የእናንተ 34 የጎል ሙከራ 3 ነጥብ አላስገኘም። ዛሬም በሜዳችን የእናንተን በኦናና ጎል መመላለስ ውጤት አላመጣም። ከኤፍኤ ካፑም እንዳባረርናችሁ እንዳትዘነጉ፣ ምክንያቱም እኛ ዩናይትዶች ነን። ትከተሉናላችሁ እንጂ አንከተላችሁም። ይህ መልእክት እዚያ አፍንጫችን ስር ለተቀመጡት ጩኸታም ጎረቤቶቻችን ለኢንፕቲሃድም ይሰራል። በእርግጠኛ ከድል አባታችን ፈርጉሰን በኋላ ቆመናል። እነርሱ እያሸነፉ ነው። በዚህ ደረጃ ውጤታማ ሆኖ ትሪብልን አሸንፈው ከማዘጋጃ ቤት የኪራይ ስታዲየም ገና አልወጡም። እንደዛ እየጮሁ ስታዲየማቸውን በመከራ ነው የሚሞሉት። ኢንፕቲሃድን ሳይሞሉ ከተሞኛ ነው ይሉናል። ዛሬ ከዋሻ ኦልትራፎርድ ብንደበቅም ደግሞ መነሳታችን አይቀርም። ኮቢ ማይኖ ውድ ልጃችን፣ የነገው ጥቁር ንጉሳችን ከማንቸስተር ሊቨርፑልን ከመሪነት ደረጃውን ማውረዷል ሲሉ ተደምጧል። ሊቨርፑል ሁሌም ከማንቸስተር ዩናይትድ ፊት አይሆንም። ነገሩ ለአቀንቃኝ የዩናይትድ ደጋፊዎችን መጽናኛ ቃል ነው። ወድቀንም ለእናንተ እጅ አልሰጠንም ነው። እነዛ የዋንጫ ዘመን ከራትክሊፍ ጋርም በቀላሉ እንደማይመለሱ ግን ፊታቸውን እያጨፈገጉ ያምናሉ። እንደ ጋርናቾ ማይኖ ያሉ የነገ ተስፋዎችም ቀጣይ አያያዝም ይጨነቃሉ።
ሁሉንም ኮከብ ወደ 0 መለወጥ ዋና ተግባሩ ያደረገው ሚመስለው ዩናይትድም እንቆጣቶቹን ካላስፈላጊ የውድድር ጫናና ጉዳትን መጠበቅ እንዳለበት ይያያሉ። በጨዋታው ናና ጓንቱን በቫዝሊን እየቀባ ሲያሻው ደጋፊውን ያሳቅቃል፣ ሲያሻው አደገኛ ኳሶችን ያከሽፋል። አጀሬ ማጉየር ደግሞ ያው ማጉየር ነው። በሊቨርፑል ኳክብት የተደራጀ ጨዋታ እንቅስቃሴ ተደናብሮ ጓደኞቹንም ሲያደናብሩሏል። ሞሳላ የሚመረው ማጥቃት መስመር አብዝቶ ከጎሉ ደጃፍም እየደረሰ መክኗል። ሉዊስ ዲያዝ የቀዩ ምድር ሮቦት ነው፣ አይደክምም አይነጠቅም፣ እጅግ አስጨናቂ ነው። ልባሙ ቀያይ ሰይጣን ኮቢ ማይኖ ከተዋህዱት ማካሊስተር፣ ሳቦዝላይና ኢንዶ በመሃል ሜዳው ተፋጧል። ኮቢ ማይኖን ጎሎ ካንቴን ከክላራንስ ሲዶርፍ ያጣመረ ይመስላል። ኮቢ ማይኖ ከእድሜው በላይ የበሰለ በላቀ ቴክኒክ የዳበረ የሬድ ዴቪልስ አዲሱ የመሃል ሜዳው ብላክ ዳይመንድም ነው እየተባለለት ነው። ብሩኖ ፈርናንዴዝ ግራ ቀኝ የሚባክነው የተሻለው የዩናይትድ መሪ ነው። እድሜ የተጫጫነውን ካስሜሮ ደግሞ በግብ ጠባቂ ስታይልም ባክፓስ መጫወት ጀምሯል። ሰውየው ዛሬም ተጨማሪ ጊዜን ገዝተው ወጥቷል። በቴክኒክ ኤሪያውም በጥቁር ካፖርታቸው ተውጦ ሀዘንና ስጋት የወረሳቸው ይመስላሉ። ክሎፕ ፐርፌክሽን በጎደለው ቡድናቸው እየተበሳጩ ነው። ጄኔራሉ በመጨረሻው ዘመን የአንፊልድ ስንብታቸው ዋዜማ በእጃቸው የነበረውን ወርቃማ ድልም ለሱፐር ማይክ አርቴታ መድፈኞቹን መልቀቃቸው ተመልሶ እንደማይመጣ ሳይረዱት አልቀረም። ከብሬንትፎርድ ቼልሲ ድራማዊ ፍጻሜ ማግስትም በተለመደ ባልተደራጀ የጨዋታ ቅኝት ነገር ግን በታታሪነት ከቀዩ ትንቅንቅ ፊት መታየት ለማንቸስተር ዩናይትድ ተጫዋቾች ዛሬም ከኦልትራፎርድ የተሳካው ገጠመኝ ነው። የማይዋደዱት የሁለቱ የብሪቲሽ ፉትቦል ባላንጣዎችን ፍጥጫም በመድፎ አትራፊነት ተጠናቋል። በፕሪሚየር ሊጉ ራኒን ቀጣይ የታይትል ሬስ ሩጫም በሊቨርፑል እጅ ይዘወር የነበረው ትንቅንቅ አሁን ወደ አርሰናል ዞሯል። የትላንቱ ምሽቱ ተጠባቂ ጨዋታ እንግዲህ 2-2 በሆናቸው ውጤትም ነው የተጠናቀቀው። የማንቸስተር ዩናይትድን የማሸነፊያ ጎሎችንም ብሩኖ ፈርናንዴዝ እና ወጣቱ ኮቢ ማይኖ ሲያስቆጥሩ፣ ለሊቨርፑል ደግሞ ሙሐመድ ሳላ እና ሉዊስ ዲያዝም ከመረብ አሳርፈዋል። እንግሊዛዊ ተጫዋች ኮቢ ማይኖ ሊቨርፑል ላይ በፕሪሚየር ሊጉ ግብ ያስቆጠረ በእድሜ ትንሹ የማንቸስተር ዩናይትድ ተጫዋች በመሆንም በታሪክ ስሙን ማስፈር ችሏል። ብሩኖ ፈርናንዴስ 50ኛ የእንግሊዝ ፕሪሚየር ሊግ ግቡንም ከመረብ ማሳረፍ የቻለበት ምሽት ነበር። ሙሐመድ ሳላ ከማንቸስተር ዩናይትድ ጋር ባደረጋቸው 15 ጨዋታዎች 14 ጎሎችን አስቆጥሯል። ከትላንቱም ጨዋታ በኋላ እንግዲህ በሊጉ የደረጃ ሰንጠረዥ ሊቨርፑሎች ትላንት ነጥብ መጣላቸውንም በማስመልከት እንግዲህ የሊጉን መሪነት ለመድፈኞቹ አስረክበው ከአርሰናል ጋር በተመሳሳይ ነጥብ ማለትም 71 ነጥቦችን በመሰብሰብ ነገር ግን በጎል ክፍያ ተበልጠው በሁለተኛ ደረጃ ላይ ተቀምጧል። ትላንት አንድ ነጥብን ያገኙት ባለሜዳዎቹ ማንቸስተር ዩናይትዶችም ደግሞ 49 ነጥቦችንም በመያዝ ስድስተኛ ደረጃ ላይ ተቀምጧል። በቀጣይ የተያዘላቸውን መርሃ ግብር ስናነሳ ማንቸስተር ዩናይትድ በዕለተ እሁድ ከበርንማውዝ ጋር ይጫወታል። ሊቨርፑል ደግሞ ከክሪስታል ፓላስ ጋር በቀጣይ በእንግሊዝ ፕሪሚየር ሊግ የተያዘላቸውም የፍልሚያ መርሃ ግብር ነው። የማንቸስተር ዩናይትድን ሁለተኛ ግብ ማስቆጠር የቻለው ኮቢ ማይኖ ቡድናቸው ከሊቨርፑል ጋር ያደረገውን ጨዋታ ባቻ ውጤት በማጠናቀቁ እጅግ እንደተበሳጨ ገልጿል። በሁለተኛው አጋማሽ ድንቅ እንቅስቃሴን አድርገናል ያለው ኮቢ ነገር ግን ማሸነፍ ፈልገን ነበር፣ አቻ መውጣታችን በጣም ያበሳጫል በማለትም ከጨዋታውም በኋላ ተናግሯል። ኮቢ ማይኖ በኦልትራፎርድ ላይ ጎል ማስቆጠር የማይታመንና ደስ የሚል ስሜት ነው፣ ነገር ግን በጨዋታው መጨረሻ 3 ነጥብ ይዘን አልሄድንም፣ ስለዚህ በጣም አዝነናልም ብሏል። ስህተቶች በጨዋታዎች ውስጥ ይከሰታሉ እናም ዋጋ የሚያስከፍሉ ሊሆኑ ይችላሉ፣ ከባድ ነው እና ውጤቱን ካንተ ሊወስድ ይችላል ሲልም ገልጿል። ኮቢ ማይኖ ስለ ጎሉም ተጠይቆ አሮን ዋንቢሳካ ኳሱን ሲሰጠኝ ግብ ጠባቂው እንደምሞክረው አያስበውም እናም ሊይዞ አይችልም ብዬ አሰብኩ እናም መታውት እንደ ድል ሆኖ ጎሎን በአስደናቂ ሁኔታ ተቆጠረ ሲልም ገልጿል። ኮቢ ማይኖ ስለ ሻምፒየንስ ሊግ ቦታም ሲጠየቅ ለኛ ብዙ ጠቃሚ የሆኑ ጨዋታዎች እየመጡ ነው፣ ጠንክረን መስራትና በጋራ መስራት አለብን ሲል ምላሽ ሰጥቷል። የሊቨርፑል አሰልጣኝ የርገን ክሎፕ ቡድናቸው ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ ማሸነፍ እንደነበረበትም ከጨዋታው በኋላ በሰጡትም መግለጫ ላይ ተናግረዋል። ግልጽ ነው ጨዋታው ማሸነፍ ነበረብን ያሉትም ክሎፕ በጣም ተበሳጭተናል፣ ነገር ግን ተጫዋቾቻችንን አንወቅስም በማለትም ከጨዋታው በኋላ ተናግሯል። ከረፍት በፊት በርካታ ግቦችን ማስቆጠር እንችል ነበር፣ እነሱ አንድ የግብ ሙከራ እንኳን ማድረግ አልቻሉም ነበር፣ ጨዋታውንም ሙሉ በሙሉ ተቆጣጥረነው ነበር የሚል ሀሳባቸውን ሰጥቷል። ክሎፕም ስለ ዋንጫው ፉክክሩ ሲጠየቁ በሰጡት ምላሽ ደግሞ ዋንጫውን የሚያሸንፈው ቡድን ይገባዋል፣ ብዙም ችግር አይደለም ሲሉ ተናግሯል።
የሊቨርፑል አሰልጣኝ ዩርገን ክሎፕ የሊጉ መሪ አርሰናል ከማንቸስተር ዩናይትድ ጋር የሚያደርገውን ጨዋታ በአሸናፊነትም ሊወጣው እንደሚችል ከወዲሁ ትንበያቸውን ሰጥተዋል። አርሰናል በጣም ጥሩ ቡድን ያሉትም ዩርገን ክሎፕ ማንቸስተር ዩናይትድም ልክ እንደዛሬው የሚጫወት ከሆነ ግን አርሰናልን በቀላሉ ያሸንፋል 100% እርግጠኛ ነኝ በማለት ከወዲሁ የጨዋታው ግምታቸውን አስቀምጠዋል። ከማንቸስተር ዩናይትድ ጋር ያደረጓቸውን ያለፉት ሁለት ጨዋታዎችም በሊቨርፑል አሰልጣኝነት የጨዋታውን ሙሉ በሙሉ ተቆጣጥሬ ያደረኩትም ነው ሲሉ የገለጹት ክሎፕ እንዳለመታደል ሆኖ ማሸነፍ አልቻልንም ሲሉ ገልጿል። ዩርገን ክሎፕ ከጨዋታው አስቀድሞ በነበረው የጋዜጣዊ መግለጫ ላይ እንግዲህ ይህንንም ሐሳብ በስፋት ሲያነሱት እንደነበር አይዘነጋም። ማንቸስተር ዩናይትድ ምንም እንኳን በዘንድሮ የውድድር ዓመት በሊጉ ያልተሳካ የሚባል ጉዞን እያደረገና በውጤት ቀውስ ውስጥም እየተመላለሰ የሚገኝ ክለብ ቢሆንም ነገር ግን በሜዳው በሚያደርጋቸው ጨዋታዎችም በእነዚህ አስደናቂ ደጋፊዎቹ ታጅቦ በሜዳ ላይ በሚያደርገውም ትግል እሱን ማሸነፍ እጅግ አስቸጋሪ ነው። ይህንንም በኤፍኤ ካፑ በሚገባ ተመልክተነዋልም ሲሉ በኦልትራፎርድ የኤፍኤ ካፕ ዋንጫን የማሳካት ምልማቸውን እንደከሸፈባቸውም አስታውሰዋል። ከሳምንታት በፊት በነበረው የኤፍኤ ካፕ ፍልሚያ እንግዲህ ኦልትራፎርድ ላይ ማንቸስተር ዩናይትድ እና ሊቨርፑል በተፋጠጡበትም ፍልሚያ ማንቸስተር ዩናይትዶች 4-3 በሆነ ውጤትም በማሸነፍ የሊቨርፑልን ለክሎፕ ስንብትም ሊያበረክቱት ያሰቡትን የኤፍኤ ካፕ ዋንጫን የማንሳትን ምልም እንዳከሸፉባቸው አይዘነጋም። ይህንንም ታሳቢ በማድረግ እንግዲህ ከጨዋታው በፊት ማንቸስተር ዩናይትድ በኦልትራፎርድ በምናደርገው ጨዋታ እጅግ አስቸጋሪ ያደርግብናልም ሲሉ ሐሳባቸውን የሰጡትም ክሎፕ የፈሩት ደርሶ በጨዋታው ምንም እንኳን በተደጋጋሚ ወደ ማንቸስተር ዩናይትድ የ16-53 በመጠጋት በርካታ የጎል ሙከራዎችን ቢያደርጉም ጨዋታውንም በአሸናፊነት መወጣት አልቻሉም። ኤሪክ ቴናግ ከጨዋታውም በኋላ ስለ መጀመሪያው አጋማሽ ተጠይቀው ሐሳባቸውን ሲሰጡ በሊቨርፑል ተደብድበን ተቸግረንና ተጨናንቀን ነበር። በጣም የተደበላለቀ ስሜት ነው። በአንድ በኩል በአንድ ሳምንት ውስጥ በአሸናፊነት ቦታ ላይ የሆንን 7 ነጥብ በማጣታችን አዝኛለሁ። ነገር ግን ለሞኝ ስህተቶችን ራሳችንን መውቀስ አለብን። በሌላም በኩል ደግሞ በጣም እኮራለሁ። እንዴት እየተሻሻልን እንዳለን ታያላችሁ። እናም የዚህ ቡድን አቅም አስደናቂ ነው። በዚህ ቡድንም ኩራት ይሰማኛል ብለዋል። በዚህም ጨዋታ ወሳኝ በሆኑ አካባቢዎች ላይ በተለይም በወጣት ተጫዋቾች በምናደርገው የአንድ ለአንድ ፍልሚያ ላይ እየተሸነፍን ነበር። በሁለተኛው አጋማሽ ግን የተሻለ ነገር ለመስራት ሞከርን። ከዚያም ወጣቶቹም ተሻሻሉ ሲሉ ሐሳባቸውን ሰጥቷል። ኤሪክ ቴናግ በሊጉ ስላሉበት ቦታቸውም ላይ አላቅም፣ ትግላችንን እንቀጥላለን፣ እናም ከስህተቶች መማር አለብን። ከብሬንትፎርድ በጣም መጥፎ ጨዋታ ነበር የተጫወት ነው፣ እናም እዚያ ጨዋታ ላይ ማሸነፍ አይገባንም ነበር ብሏል። ሊቨርፑሎች እንግዲህ ዘንድሮ ከማንቸስተር ዩናይትድ ጋር 3 ጨዋታዎችን አከናውኖም 87 የጎል ሙከራዎችን በአጠቃላይ ማድረግ ችሏል። ነገር ግን በእነዚህ 3 ጨዋታዎችም ምንም እንኳን ከሚጠበቀው በላይ የጎል ሙከራዎችን ቢያደርጉም አንዱንም ጨዋታ በአሸናፊነት መወጣት አልቻሉም። በማንቸስተር ዩናይትድ እና ሊቨርፑል የላንክሻየር ደርቢ ጨዋታ 2 ሪከርዶችም ተሰብሯል። የመጀመሪያው የማንቸስተር ዩናይትድ ወጣት ኮከብ ኮቢ ማይኖ ከ2005ቱ የአርሰናሉ የመሃል ሜዳ ኮከብ ሴስክ ፋብሪጋስ በመቀጠል ሊቨርፑል ላይ ጎል ያስቆጠረም የመጀመሪያው 18 ዓመት ወጣት ተጫዋች ለመሆን በቅቷል። ሌላኛው ሪከርድ ደግሞ የሊቨርፑል ኮከብ የፈርዖኖቹ አንበሳ መሐመድ ሳላ በማንቸስተር ዩናይትድ ላይ በፕሪሚየር ሊግ ጨዋታዎችም እንግዲህ 11 ግቦችን ከመረብ ያሳረፈ የመጀመሪያው ተጫዋች የሆነበትንም ሪከርድ ትላንትም ማስመዝገብ ችሏል። በአጠቃላይ ይህ ጨዋታ በእንግሊዝ ፕሪሚየር ሊግ የዘንድሮ ዓመት የዋንጫ ፉክክር ላይ እንግዲህ የራሱን አሻራ እንደሚያስቀምጥ ከጨዋታው በፊትም ሲጠበቅ እንደነበር አይዘነጋም። በጨዋታውም እንግዲህ ማንቸስተር ዩናይትዶች በሰር አሌክስ ፈርጉሰን ዘመን ተቀናቃኛቸው ለነበሩት ለአርሰናሎችም የጠላት የጠላት ወዳጄ ነው በሚለው መርህ እንግዲህ ትላንትና ምሽት ውለታ ውለውላቸዋል። አርሰናሎች ትላንት ሊቨርፑል ነጥብ መጣሉን ተከትሎ በሊጉ የደረጃ ሰንጠረዥም በአንደኛ ደረጃ ላይ እንዲቀመጡ አስችሏቸዋል። ምንም እንኳን ከሊቨርፑል ጋር በነጥብ ተመሳሳይ ቢሆኑም ነገር ግን አርሰናሎች በዘንድሮ የውድድር ዓመት ጥቂት ጎሎችን እያስቆጠሩ በበርካታ ቡድኖችም ላይ የጎል ዝናቦችን ማዝነባቸው አሁን ላይ ፍሬ አፍርቶላቸው በንጹህ ጎል ልዩነት እንግዲህ ሊቨርፑልን በመብለጥ በውድድር ዓመቱ በፕሪምየር ሊጉም የደረጃ ሰንጠረዡ መሪ መሆን ችሏል። ማንቸስተር ዩናይትዶች ለታሪካዊ ተቀናቃኛቸው ሊቨርፑል እጅ ባልሰጡበትም ጨዋታ እንግዲህ ዩናይትድ ከሊቨርፑል ጋር ተፋልሞ አርሰናል ያላሸነፈበትም ጨዋታ በመሆን ተጠናቋል። ሌላኛው በእንግሊዝ ፕሪምየር ሊግ ደግሞ የተከናወነው የትላንቱ ጨዋታ ቼልሲን ከሼፊልድ ዩናይትድ ጋር ያገናኘው ጨዋታ ነበር። በእንግሊዝ ፕሪምየር ሊግ የ32ኛ ሳምንት መርሃ ግብር ቼልሲ ከሼፊልድ ዩናይትድ ጋር ያደረጉትን ጨዋታ እንግዲህ 2-2 በሆናቸው ውጤት ነው ያጠናቀቁት። የቼልሲን ጎሎችም ቲያጎ ሲልቫ እና ማዱኬ ማስቆጠር ሲችሉ ለሼፊልድ ዩናይትድም
ቦግሊና ማኩቡርኔ ከመረብ አሳርፈዋል። ቼልሲ በሁሉም ውድድሮች ባደረጋቸው ያለፉት 7 ተከታታይ ጨዋታዎችም ከሁለት በላይ ግቦችም ተቆጥረውበታል። በሊጉ የደረጃ ሰንጠረዥ ከዚህ ውጤትም በኋላ ቼልሲ 44 ነጥቦችን በመያዝ 9ኛ ደረጃ ላይ ተቀምጧል። እንዲሁም ሼፊልድ ዩናይትድ ደግሞ 16 ነጥቦችን በመያዝ 20ኛ ደረጃ ላይ ተቀምጧል። በቀጣይ ደግሞ ቼልሲ ከኤቨርተን እንዲሁም ደግሞ ሼፊልድ ዩናይትድም ከብሬንትፎርድ ጋር እንደሚጫወትም በሊጉ የተያዘላቸው መራ ግብር ያመለክታል። የሰማያዊዎቹ ዋና አሰልጣኝ ማውሪሲዮ ፖቼቲኖ ቼልሲ ከሼፊልድ ዩናይትድ ጋር ያደረገውን ጨዋታ አቻ መውጣቱ በቂ ውጤት መሆኑን ከጨዋታው በኋላ በሰጡት አስተያየት ገልጿል። ፕሪሚየር ሊግ ውስጥ ለማሸነፍ ከፈለክ ጥሩ ለመጫወት መሞከርና ኳሱን መቆጣጠር አለብን ያሉት አሰልጣኙ፣ ነገር ግን ይህንን ጨዋታ ከመረመርነው አቻ ለሁለቱም ቡድኖችም ፍትሃዊ ነው ሲሉ ገልጸውታል። በስታንፎርድ ብሪጅ ከማንቸስተር ዩናይትድ ጋር በነበራቸውም ጨዋታ እጅግ አስገራሚ እግር ኳስን በተመለከትንበትም ምሽት ድራማዊ በሆነ ክስተትም እንግዲህ ባለቀ ሰዓት ባስቆጠሯቸው ጎሎች ማንቸስተር ዩናይትድን ያሸነፉት ቼልሲዎች የዚህን ጨዋታ አቋማቸውን ይዘው ከቀጠሉ በሊጉ በከፍተኛ ሁኔታ ያሉበትን ደረጃ ያሻሽላሉ በሚል ሲጠበቅ ነበር። ነገር ግን የዚያን ምሽት አስደናቂ አቋማቸውን መድገም ያልቻሉት ቼልሲዎችም በቀላሉ ይወጡታል የተባለውን የትላንቱን መራ ግብር እንግዲህ 2-2 በሆናቸው ውጤትም አጠናቀዋል። በርካታ ሚሊዮን ዶላሮችን በማፍሰስም የተለያዩ ተጫዋቾችን ወደ ስብስቡ ያካተተው ቼልሲ እንግዲህ በተለይም ደግሞ ተጫዋቾቹን እርስ በርስ ከማላመድና በወጥነት የሚጓዝንም ቡድን ከመመስረት ጋር በተገናኘ እጅጉን ሲቸገር ተመልክተነዋል። በዘንድሮም የሊግ ውድድር ላይ በውጤት ቀውስ ውስጥ የሚገኘው ቼልሲ በቀሪ ጨዋታዎችም ነገሮችን የማያርም ከሆነ በሚቀጥለው የውድድር ዓመትም በአውሮፓ መድረኮች ላይ የማንመለከትበትም እድል ሰፊ እንደሆነ እየተገለጸ ይገኛል። በሌላ የእንግሊዝ ፕሪምየር ሊግ ጨዋታ ደግሞ ቶተናም ወሳኝ ድልን አሳክቷል። የሰሜን ለንደኑ ክለብ ቶተናም ከኖቲንጋም ፎረስት ጋር ያደረጉትን ጨዋታ 3-1 በሆነ ውጤትን በማሸነፍ ደረጃቸውን አሻሽሏል። የቶተናም ግቦች ፔድሮ ፓሮ፣ ቫንደቪን እና ሞሊሮ በራሱ ግብ ላይ ማስቆጠር ችሏል። በሊጉ የደረጃ ሰንጠረዥ ስፐርስ በሜዳው ኖቲንጋም ፎረስትን ካሸነፈ በኋላ በጎል ክፍያ አስቶን ቪላን በልጦ 60 ነጥቦችንም በሚያዝ ወደ አራተኛ ደረጃ ላይ ከፍ ብሏል። ትላንት ሽንፈትን ያስተናገዱት ኖቲንጋም ፎረስቶችም 25 ነጥቦችን በመሰብሰብ 17ኛ ደረጃ ላይ ተቀምጧል። ትላንት የተደረጉ የኢትዮጵያ ፕሪምየር ሊግ ጨዋታዎችንም እናንሳ። ሀዲያ ሆሳዕና ከአዳማ ከተማ ጋር ባደረጉትም ጨዋታ እንግዲህ ከመመራት ተነስተው ሀዲያ ሆሳዕናዎችም 2-1 ማሸነፍ ችሏል። ምሽት 1 ሰዓት ላይ ጀምረው ሲዳማ ቡናን ከኢትዮጵያ መድን ያገናኘው ጨዋታ ደግሞ 0-0 በሆነ ውጤትም ተጠናቋል። በፈረንሳይ ሊጓን ብረስት በሜዳው ሜትዝን አስተናግዶ 4-3 በሆነ ውጤትም አሸንፏል። ሞንፔሌ በሜዳው ሎሬንትን አስተናግዶ 2-2 በሆነ ውጤት አሸንፏል። ሬምስ ከኒስ ጋር ያደረጉትም ጨዋታ 0-0 ተጠናቋል። በተመሳሳይ ቶሉስም ከስታርስበርግ ጋር ያደረጉትም ጨዋታ ያለ ግብ የተጠናቀቀ ጨዋታ ነው። ሞናኮ ናንትስን በሜዳው አስተናግዶ 1-0 በሆነ ውጤትም አሸንፏል። እንዲሁም ናንትስ ደግሞ በሜዳው ሊዮንም ቢያስተናግድም 3-1 በሆነ ውጤትንም ሽንፈትን አስተናግዷል። በጀርመን ቡንደስሊጋ ሆፈንሃይም በሜዳው ኦክስበርግን አስተናግዶ ነበር። በዚህም ጨዋታ ባለሜዳዎቹ ሆፈንሃይሞች 3-1 በሆነ ውጤት ማሸነፍ ችሏል። ወልቭስበርግ በሜዳው በሞንቼ ግላድባ 3-1 ተሸንፏል። የጣሊያን ሴሪ ውጤቶችን ስናነሳም ፍሮሲኖኔ በሜዳው ከቦሎኛ ጋር ያደረጉት ጨዋታ 0-0 ተጠናቋል። ሞንዛና ናፖሊን ያገናኘውም ጨዋታ ደግሞ በናፖሊ 4-2 አሸናፊነት ተጠናቋል። ካግሊያሪን ከአትላንታ ጋር ያገናኘው መራ ግብር ደግሞ ባለሜዳዎቹ ካግሊያሪ 3-1 በሆነ ውጤት አሸንፈዋል። ቬሮና ከጄኖዋ ጋር ያደረጉትም ጨዋታ ጄኖዋ 2-1 የሚያሸንፈበት ጨዋታ ሆኗል። ጁቬንቱስ ደግሞ የትላንት የሴሬ መራ ግብሩንም አሸንፏል። በጣሊያን ሴሪዮ የ31ኛ ሳምንት መራ ግብር ጁቬንቱስ ከፊዮረንቲና ጋር ያደረገውን ጨዋታ እንግዲህ 1-0 በሆነ ውጤት ነው ማሸነፍ የቻለው። የጁቬንቱስን ብቸኛ የማሸነፊያ ግብ ፌዴሪኮ ጋቲ ማስቆጠር ችሏል። ጁቬንቱስ ከአራት ተከታታይ የሴሪ ጨዋታዎችን በኋላ 3 ነጥብን ያሳካበት ምሽት ሆኗል። ጁቬንቱስ ማሸነፉን ተከትሎ ነጥቡን 62ን በማድረስ 3ኛ ደረጃ ላይ ሲቀመጥ፣ ፊዮረንቲና በ43 ነጥቦች 10ኛ ደረጃ ላይ ይገኛሉ። በቀጣይም ደግሞ ጁቬንቱስ ከቶሪኞ ጋር ጨዋታውን እንደሚያደርግም በሴሪ የወጣለት መራ ግብር ያመላክታል። ዛሬ የሚደረጉ ጨዋታዎችን እንጠቁማችሁ። በጣሊያን ሴሪ ምሽት 3:45 ሲል የሳምንቱ ቀሪ ጨዋታ ዩዲኒዜን ከመሪ ኢንተር ሚላን ጋር የሚያገናኝ ነው። በሳውዲ ሱፐር ካፕ የግማሽ ፍጻሜ ጨዋታ ደግሞ ተጠባቂው መራ ግብር ምሽት 4:30 ሲል አልሂላልን ከአልናስር ጋር የሚያገናኝም ይሆናል። በእነዚህ ጨዋታዎችም ዙሪያ እንግዲህ ክቡራን ቤተሰቦቻችን በኮሜንት መስጫው ላይ የእናንተን ውጤቶችን መገመት ትችላላችሁ።
በዝርዝር ወደምንመለከታቸው ጉዳዮች እናምራ። ጥበበኛው ቱርካይ ኮከብ የመሰለፍ ድል ባለማግኘቱ እንዳይባክን በማሰብ ሪያል ማድሪድ ትልቅ አላፊነት እንደወደቀበት ሰምቷል። ሃያሉ የስፔን ክለብ ሪያል ማድሪድ ከቅርብ ጊዜ ወዲህ ወደ በርናባው ከሰበሰባቸው ወጣት ኮከቦች ማንዱ ቱርካዩ አርዳ ጉለር ቀዳሚ እንደሆነ ይታወቃል። የ19 ዓመቱ ባለድንቅ ተስጦ ኮከብ ባለፈው ክረምትም ከአገሩ ክለብ ፌነርባቼ ወደ ሪያል ማድሪድ ሲመጣ ብዙ ተብሎለታል፣ ብዙ ግምትም ተሰጥቶት ነበር። ይሁን እንጂ ኳስን በማራኪ ጥበብ የሚያሽከረክረው ወጣት በተደጋጋሚ ባጋጠመው ጉዳት ምክንያት የታሰበውን ያክል መታየትና የጨዋታ እድልም ማግኘት አልቻለም። የዓለም ባለተሰጦ ጥበበኞችን መሰብሰብ የማይሰለቹትም የበርናባው ፈላጭ ቆራጭ ፊዮረንቲኖ ፔሬዝ እንደ ጉለር አይነት ከዋክብት አሉኝ ብለው እጃቸውን አጣጥፎ አልተቀመጡም። ዛሬም አያሌ ከዋክብት ወጣቶችን ከያሉበት እያደኑ ወደ በርናባው ማስኮብለላቸውን ቀጥለዋል። ሰፊ አማራጮች ባሉበት የካርሎ አንቸሎቲ ስብስብ ውስጥም እንደ ጉለር ያሉ ባለተሰጦ ወጣቶችም አንዴ በጉዳት ሌላ ጊዜም በአካል ብቃታቸው መውረድ ተደጋጋሚ ጨዋታ እድል አለማግኘታቸው ጥበባቸውን ለዓለም በሚገባ ሳያሳዩ እንዳይከስሙም ስጋት መፍጠሩ የተለመደ ነው። የጉለርም የሪያል ማድሪድ ቆይታ ከዚህ ስጋት ሊወጣ አልቻለም። ወጣቱ ጥበበኛም በነጩ የከዋክብት መለያ በውድድር ዓመቱ በሁሉም ውድድሮች ሜዳ ላይ መታየት የቻለውም ሰባት ጊዜ ብቻ ሲሆን ኳስና መረብን የሚያገናኘው ደግሞ አንድ ጊዜ ብቻ ነው። አንቸሎቲም ይህንን ድንቅ ወጣት በማድሪድ የመጀመሪያ አስተላለፍ ውስጥ የሚያስገቡት አንድ ጊዜ ብቻ ያውም ደግሞ ብዙ ክብደት በሌለው የኮፓ ዴላሬ ጨዋታ አራንዲናን ሲገጥሙ እንደነበር አይዘነጋም። ይህም የጉለርን የማድሪድ ቆይታ በተመለከተም በርካታ ጥርጣሬዎችም እንዲነሱ አድርጓል። ብዙ ተስፋ የተጣለበት ጉለር እጅን ባፍ የሚያስጭን ብቃቱን ለማሳየት ብዙ የጨዋታ እድሎችን ሊያገኝ አልቻለም። ክለቡ ብዙ አማራጮች ያሉት ከመሆኑን ባሻገር የልጁም ተደጋጋሚ ጉዳት በቅርብ ጊዜ ውስጥም በነጩ ማሊያ ቋሚ ሆኖ የመሰለፉን ጉዳይ ጥያቄ ውስጥ ማስገባቱ አልቀረም። የአስደናቂ ችሎታውም ተቀብሮ እንዳይቀርም ማድሪድ ተጫዋቹን በመሸጥና በውሰት ወደ ሌላ ክለብ በመላክም መካከል እንዲወዛገብ አድርጎታል። በርካታ ታላላቅ ክለቦችም በዚሁ ምክንያት ጉለርን ለመውሰድም የማድሪድን በር ማንኳኳት ጀምሯል። ጉለርን በሽያጭም ይሁን በውሰት ሊያስፈርሙት ጥያቄ እስከ ማቅረብ የደረሱት ክለቦችም ብዙ ቢሆኑም የላሊጋው ተፎካካሪዎች ሲቪያና ሪያል ሶሴዳድም ቀዳሚ መሆናቸውም ቀደም ሲል ተገልጾ ነበር። ከስፔን ውጪም ባየር ሙኒክን የመሳሰሉ ግዙፍ የአውሮፓ ክለቦችም የተጫዋቹ ፈላጊዎችም ሆኖ ብቅ ብለዋል። በጉዳት ከሜዳ በራቀባቸው ወራት 8 ኪሎ ግራም ያክል ክብደት የጨመረው ጉለር በአካል ብቃቱም ለማስተካከል የመጨረሻ ጥረቱንም እያደረገ ይገኛል። ያም ሆኖ ኦሬሊን ቶችሜኒ፣ ኤድዋርድ ካማቪንጋ፣ ጁድ ቤሊንጋም እና ሌሎች በርካታ በድንቅ አቋም ላይ የሚገኙ የአማካይ ስፍራ ኮከቦችን በበዙበት በርናባው አርዳ ጉለር ወደ አቋሙ ቢመለስ እንኳን በቋሚ አሰላለፉ ስለመግባት ቀላል የሚባል ፈተና አይጠብቀውም። ይህን ያስተዋለውም የማድሪድ አንጋፋ ኮከብ ቶኒ ክሮስም የቱርካይ ኮከብ ጥበብ እንዳይባክን ፔሬዝም ኮከቡን እስከ መጨረሻው አጥተው ኋላ ላይ ከሚቆጩ በውሰት ወደ ሌላ ክለብ ቢሸኙትም እንደሚመርጥ ይናገራል። ማድሪድ ከአንጋፋው አማካይ ኮከቡ ሉካ ሞድሪች ጋር በውድድር ዓመቱ መጨረሻ ከተለያየ ጉለር በተወሰነ መልኩ የመሰለፍ ቀዳዳ ሊያገኝ ይችላልም ብለው ተስፋ የሚያደርጉ ማድሪዳውያን ተጫዋቹ በሽያጭም ይሁን በውሰትም ማጣት እንደሌለባቸው ይከራከራሉ። ያም ሆኖ ማድሪድ ተጫዋቹን በሁለት ዓመት ውሰት በሌላ የላሊጋ ክለብ እንዲቆይ ሊያደርገው ይችላሉ የሚሉ ድምጾችም ጎልተው እየተሰሙ ይገኛሉ። ይህም ጉለር ላሊጋውን በደንብ የመላመድ እድል እንዲያገኝ የሚረዳዋል ከሚል ሀሳብ ጋር ተያይዞ የብል ውሳኔ ሊሆን እንደሚችል ታምኖበታል። ክለቡ ግን እስካሁን የወሰነውና በይፋ ያሳወቀውም ነገር የለም። ሌላኛው ጉዳይ ከቀድሞ የእንግሊዝ ብሔራዊ ቡድን ኮከብ ፍራንክ ላምፓርድ ጋር የተገናኘው መረጃ ነው። ካልተሳካ የአሰልጣኝነት ጅማሬ በኋላ የቀድሞ የሰማያዊዎቹ ኮከብ ፍራንክ ላምፓርድ በብሔራዊ ቡድን አሰልጣኝነት ሊመለስ ነው ተብሏል። የቀድሞ የቼልሲና የኤቨርተን አሰልጣኙ ፍራንክ ላምፓርድ ከአንድ ዓመት የጥሞና ጊዜ በኋላ ዳግም ወደ አሰልጣኝነት ሊመለስ እንደሆነ ታውቋል። የቼልሲው ታሪካዊ ተጫዋች ስኬታማ ካልነበረው የአሰልጣኝነት ጅማሮውን በኋላ ባለፉት በርካታ ወራትም ያለ ስራ ተቀምጦ ቆይቷል። በቅርቡ ወደ አሰልጣኝነቱ ሲመለስ ግን ከካናዳ ብሔራዊ ቡድን ጋር ሊሆን እንደሚችልም ዘሰና አስነብቧል። እንግሊዛዊ ኮከብ በ2019 ቼልሲን ከማውሪዚዮ ሳሪ ተረክበው ማሰልጠን የጀመረ ሲሆን ክለቡም 18 ወራትን ከመራም በኋላ አሰናብቶታል። ከአሰልጣኝነቱም ለመሰናበቱ የክለቡ ውጤትና አቅም ከሚጠበቀው በታችም ሆኗል በሚል ነበር። ላምፓርድ ከስታንፎርድ ብሪጅ ከተሰናበተም በኋላ ወደ ኤቨርተን እንዳመራም ይታወሳል። በኤቨርተን ጥሩ ተስፋ የታየበት አጀማመር የነበረው ቢሆንም ነገር ግን ብዙም መዝለቅ አልቻለም። በ2022-23 የውድድር ዘመን አጋማሽም ከኤቨርተን የተባረረው የቀድሞ የእንግሊዝና የቼልሲ አማካይ በአሰልጣኝነት ጊዜው
ክለቡ ካደረጋቸው 9 ጨዋታዎችም አንዱን ብቻ አሸንፏል። በሁለቱ ክለቦችም ያሰልጣኝነት ቆይታው መጥፎ ታሪክን ካስመዘገበ በኋላ ካሰልጣኝነት ስራም ርቆ ቆይቶ ነበር። ካንዳ መተ የጥሞና ጊዜ በኋላ ወደ አሰልጣኝነት ህይወትም የሚመለሰው ፍራንክ ላምፓርድ በ2026 አሜሪካና ሜክሲኮ በጋራ በሚያስተናግዱትም ያለም ዋንጫ መድረክ ላይ የካናዳን ብሔራዊ ቡድን ባሰልጣኝነት እየመራ ሊታይ የሚችልበት እድል ጠባብ እንዳልሆነ ዘገባዎች እየጠቆሙ ይገኛሉ። ላምፓርድ በመጋቢት ወር 2023ም ወደ አሰልጣኝነት ስለመመለሱ ተጠይቆ ባሰልጣኝነት ቆይታዬ የተለያዩ ፈተናዎች ነበሩብኝ፣ እንደገና ለመስራት ጓጓለሁ። ነገር ግን አሁን ከቤተሰቦቼ ጋር እየተደሰትኩ ነው። ያም ለኔ ትክክለኛ የሆነ ጊዜ እንደሚመጣ ተስፋ አድርጋለሁ። ከተጫዋቾችም ጋር ለመስራት ተጫዋቾችን ለማሻሻል ቡድኖችን ለማሻሻል መሞከር ያስደስተኛል። ስለዚህ ወደፊት የሚመጣውን የምናየውናልም ሲል ተናግሮ ነበር። ላምፓርዳውን ወደ አሰልጣኝነት ህይወት የሚመለስበት ትክክለኛ ጊዜ መምጣቱንም ገልጿል። በካናዳ የስፖርት ሰዎች ባለፈው ክረምት የጆን ሄርድማንን መልቀቅ ተከትሎ ላምፓርድን የካናዳ ብሔራዊ ቡድን እንዲይዝም ፍላጎት እንዳላቸው ገልጿል። በዚህም የ46 ዓመቱ ጎልማሳ በአሰልጣኝነቱ ዳግም በፕሪምየር ሊጉ የመታየት ፍላጎት ቢኖረውም ከካናዳ ብሔራዊ ቡድን ጋር በዓለም ዋንጫ መድረክ ሊታይ እንደሚችልም በዘገባው ተመላክቷል። ላምፓርድ በ2017 በ38 ዓመቱ ከፕሮፌሽናል እግር ኳስ ተጫዋችነትም ራሱን ማግለሉ ይታወሳል። በእግር ኳስ ተጫዋችነት ዘመኑም 21 አስደናቂ ዓመታትን ያሳለፈ ሲሆን በዚህም ለአገሩ እንግሊዝ እንግዲህ በርካታ ጎሎችንም በማስቆጠር ታሪክ ሰርቷል። ላምፓርድ ቼልሲን በ2001 ከተቀላቀለ ወዲህ የክለቡን የጎል ማስቆጠር ሪከርድ መስበር ችሏል። 3 የፕሪሚየር ሊግ ዋንጫዎች፣ 4 የኤፍኤ ካፕ ዋንጫ፣ 1 የሻምፒየንስ ሊግ እና ሌሎች ዋንጫ ክብሮችንም በቼልሲ ቤት ማሳካት እንደቻለ አይዘነጋም። በመጨረሻም አጫጭር መረጃዎችን እናንሳ። ማንቸስተር ሲቲ አማካዩን እስከ መጨረሻው በኢታር ለማቆየት እንዳቀደ ተሰምቷል። ማንቸስተር ሲቲ ስፔናዊውን አማካይ ሮድሪ የእግር ኳስ ሕይወቱን በሙሉ በውሃ ሰማዮቹ ቤትም እንዲያሳልፍ ከፍተኛ የሆነ ሳምንታዊ ገቢን ለማቅረብ ማቀዳቸው ተሰምቷል። ከአርሰናል ጋር የተገናኘውን መረጃ ስናነሳ ባየር ሙኒክ ሙሉ ትኩረቱ አርሰናል ላይ መሆኑን አሳውቋል። የጀርመኑ ክለብ ባየር ሙኒክ ማክስ ኢርቤል አሁን ላይ የክለባቸው ሙሉ ትኩረትም አሰልጣኝ መፈለግ ላይ ሳይሆን ቀጣዩ አርሰናል ጨዋታ ላይ መሆኑን ገልጿል። አሁን ላይ የቀጣዩ አሰልጣኝ መፈለግ ስራ ግድ እንደማይሰጣቸውም የገለጹት ዳይሬክተሩ አሁን ሁሉም ነገር ስለ አርሰናል ጨዋታ ብቻ ነው የሚሆነው በማለት ተናግሯል። በቡንደስሊጋውም ካሸነፋቸው ሄደንም ከፍ ያለ ደረጃ ላይ የሚገኝ ክለብን እንደሚገጥሙ ያስታወሱት ማክስ ኤርቢል የተወሰነ ለውጥና ትልቅ ጥንቃቄ አድርገን መግባት አለብን ሲሉ አውስተዋል። ተጠባቂው የሩብ ፍጻሜው ጨዋታ እንግዲህ በባየር ሙኒክና በአርሰናል መካከል በኤምሬትስ ስታዲየም ነገ ምሽት የሚደረግ ጨዋታ ነው። ከወዲሁ በርካቶችም የአሸናፊነቱን ግምት ለአርሰናል እየሰጡ ይገኛሉ። ክሊያን ምባፔ ባርሴሎናን ለማሸነፍ ሁሉን ነገር እንሰጣለን የሚል ሀሳቡን አንስቷል። ፈረንሳዩ የፒኤስጂ የፊት መስመር ተጫዋች ክሊያን ምባፔ ቡድናቸው ከባርሴሎና ጋር የሚያደርገውን የሻምፒየንስ ሊግ ጨዋታ ለማሸነፍ ሁሉንም ነገር እንደሚሰጥም ገልጿል። አሁን ላይ የውድድር ዓመቱ ወሳኝ ወቅት ላይ እንደሚገኝም የገለጸው ክሊያን ምባፔ ከሚያዝያ ወር በኋላ ዓመቱ ምን እንደሚመስል ፍንጭ ይታወቃል፣ ጥሩ ውጤት ለማስመዝገብ ሁሉንም ነገርም እንደምንሰጥ እርግጠኛ ነኝ ሲል ተደምጧል። ሌላኛው ጉዳይ በቱርክ ከተፈጠረው የትናንት ምሽቱ ክስተት ጋር የተገናኘ ነው። በቱርክ ሱፐር ካፕ የፍጻሜ ጨዋታ የፌነርባቼ ከ19 ዓመት በታች ቡድን በጋላታሳራይ ዋና ቡድን በመጀመሪያውም ደቂቃ ጎል ካስተናገደ በኋላ ሜዳውን ለቀው ወጥቷል። በዚህም ምክንያት ጋላታሳራይ በፎርፌ ጨዋታውንም እንዲያሸንፉ ተደርጓል። ክለቡ የቱርክ ፌዴሬሽንን በመቃወም የወጣቶች ቡድን ልኮ ከሁለት ደቂቃ በላይ ጨዋታውን ለማድረግ ፈቃደኛ ያልሆነም። የሚገርመው ግን ጋላታሳራዮችም ለደጋፊዎቻቸው ክብር ሲሉና ደጋፊዎቹም ምንም ጨዋታ ሳይመለከቱ ከስታዲየም ከሚመለሱ በሚል ከተቀያሪ ቡድን ጋር እርስ በርስም ተጫውተዋል። ከዚህም በኋላ ደግሞ የዋንጫውንም ሽልማትም እንዲበረከትላቸው ተደርጓል። ክብራን ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳቸው የመራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች መረጃዎቻችን ተመልሰን የምንገናኝ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።